ሰራ ትጨነቃለ ምድረ ወረኛ ብረህ ስንመጣ ይበተናሉ ጉደጉ ጀማ ነንኛ እያሉ ካልተበተኑም ይደወካሉ Talk life ይገፋል ኦዲ መቶ ይደፋል አንድ ሰው ከኛ ነክታል ማስታወሻ ይደረግልሃል አንድ ሰው ከኛ ነክታል ማስታወሻ ይደረግልሃል ሰላም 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 የኪራ ሬክሽን ቤተሰብ ተከታዮች እንዴት ናችሁ እንግዲህ ዛሬም ባበዱ ለቪዲዮች ተከስተናል ዛሬም ኮሜንት ላይ እንደጠየቃችሁ እንግዲህ ዋይ ላውንጅ ፍሪክ የሚባል ሙዚቃ ለቋል ሪአክት አድርግበት እባክህን ይላል ሁለተኛው ደግሞ ጂሲጂ እንግዲህ ዲስ አርገዋቸዋል ና ኢንስታግራም ላይ ተላከልኝ ቱካ ሊል ኦድ ኖምና ፋክት ኦፕስ ይላል እንግዲህ ዋት ኒው ድሪል ኒው ኢትዮጵያን ድሪል ዲስ ትራክ ነው 2023 ነው የተለቀቀው ግን እነዚሁ ለቪዲዮች ሪአክት እናድርግ ይሆናል ለቻናሉ አዲስ ከሆነ ያው ላይክ ሼር ሰብስክራይብ ማድረግ ቻናሉ ላይ አበርታቱ ቀጥታ ወደ ቪዲዮ everything dead suck my dick gra gra bo kkk suck my dick gcg m smoke yola b gra gra bo metanachu alte aznim bedrilu sowochu lasdemim e black nameta andai dersbe adega nari fitnum temetwalle chakasum tenatqual amasku sedebqual man ናሪ ፊቱን ተመትቷል ቺኩን ተነጥቋል ናሪ ማን ነው ሲጀመር who is he እሺ ናሪ ፊቱን ተመትቷል ቺኩን ተነጥቋል አማስኩ ሰደብቋል ኮስታ ብዙ ነገር አወራ ይከፋል ኦዲ መቶ ይደፋል አንደ ብዙ ነገር አወራ ዮና አባባሉ ደስ ይላል አወራ ይከፋል ኦዲ መቶ ይደፋል አንድ ሰው ከኛ ነክታል ማስታወሻ ይደረግልሃል አንድ ሰው ከኛ ነክታል ማስታወሻ ይደረግልሃል ዋ ዋ ዋ እሺ ስለት ያነካሃል ከፈለገ ሄዱ ይጥራጀ ለሶቹ መቼ ማሰማችሁ ዛሬ ገለን ነው ሜከብራችሁ ጌንጌንጌ ምንም ብትሆን አውሪ ምታውቀው ከዚህ እስከ ድሬ ቡራ ይንገራችሁ ምንም ቢኖራችሁ መቼም አልፈራችሁ ጂስጂ በጣም አፈላችሁ ሳገኛችሁ መቼም አልመራችሁ ባባው ጭንቅዮ ተበርግዷል ናሪ አፉንም ተሰፍቷል እንዳይናገሩኗል እንዳትሳፈጠኝ እዲ ጭንቅዮ ተበርግዷል አፉንም ተሰፍቷል ናሪ ሁ ኢዝ ናሪ ግን ሂ ሁ ኢዝ ሂ እስቲ ኮሜንት ላይ አስቀምጡልኝ ወይ የሱን ቪዲዮ እንትን ላኩል ሊንኩ የምራቸው ናሪ አፉንም ተሰፍቷል እንዳይናገሩኗል እንዳትሳፈጠኝ ከፈለኩ መቼ ማጣመልኝ አላየሁም የጀለሰ ነገር መታወቀ እንደም ይሰበር አላወቅም ጀለስ እንደተወቃ ነበር በቀን ለዞም በበጋ ተሳስተህ ብላክ እንደመጣች ወስለት ነው እንዳትወጋ እኔ አንበሳ እነሱ ውሾች እኔ ሳሯሩ እነሱ ዜሮ ላይ ዶርዋንዶች ዶርዋንዶች ጌንግ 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 ነገ ላይክ ፎክ ፎክ መቀበሪያው ይመቻችለት እኔ መጣተኛ ተፋተኛ ለጠላት ይመችም የማልተኛ ከፍተኛ ጠላቶች ይጥሩ ቢንጠራሩ አይደርሱብንኛ ሲኒዮራ ተደብቆ እችላለሁ አለ ፍሎ ሰርቆ እጄስ ንገረው ስለኔ ይህን ደሞ ከረበሰፈሪ አላወቀም ጀለሱ እንደተወጋ ነበር በቀን ለዘው በበጋ ተሳስተይ ብላክ እንዳመጣ ስለዚህ እንዳትወጋ ስለዚህ እንዳትወጋ ግራ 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 Everyone shining, grass, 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 grass
ወደ ሬቲንጉ ሲሄድ እንግዲህ ምንም አይልም ቤቱ የነሱ አይደለም ፍሎ ተመችቶኛል መጀመሪያ የገባው ልጅ ባይዘበይ መጀመሪያ የገባው ልጅ ተመችቶኛል ዲሱ አሪፍ ሊሆን ይችላል ለጂሲጂ አይ ዶንት ኖ እንትኑን መጀመሪያ ይሄን እንትን አልሰደሰማ ይሁን የሆነ የነሱን ሰርቼ ነው እነዚህንም ሰራውና የነ ልጅቢና የኤሞቢ ምናምን ሰምታችሁ እዚህ ጋር ስመጡ ትንሽ ይሆናል እንትን አለብኝና ኖርማል የነሱን ባልሰማው አሪፍ ነገር ይመስልኝ ነበር ለማንኛውም ለዚህ ቪዲዮ በአጠቃላይ ከ10 7 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ሌትስ ጎ ወደ ቀጣይ ቪዲዮ ላውንች እና YB Freak Ethiopian Trap Music Trap Music እስቲ አሰሙን ድሪል ላይ ብቻ ቀረንኩ Really nigga Bini bitch ኦኬ ኦኬ ካልተበተኑ ይደወካሉ ዱነጉ ጀማነን ይያሉ ዱነግ ማለት እንግዲህ ማጣቁ ከሆነ ዱርዬ ነፃ አውጪ ግንባር ማለት ነው seriously ና አቀራረጹ ደግሞ ምንድነው ማለት እኔ ተለየብኝ ጭራሽ ውጪን የተሰራው እዚህ ነው ምን አረ ሌላ ታሪክ ውስጥ እየገባ ነው አቀራረጽ በጣም በቃ የተሻሻልን ነው እንጂ ይወራል በእኛ ነብር ስማኛ ሽከኛ አንፈስከምኛ ወርጃ ምንስናነው የምንጨብሰው ከክስ አይደለም ሁሌ ካንተ ነው ያውልኪ መንከሰከሰው አብዘርፊ ኦኬ የምንስናነው የምንጨብሰው ሁሌ ካንተ ነው ከክስ አይደለም ደውከነህ ነው ነው ላሳብደው እንን ድፍረት እንን ዝና ባንዴ የመጣ መጂ ሆነና ተለፍቶበት ጥግም ድረስ የዱነ ጉደም ሁሌ ሲፈስ ተሰረነበት ጥግም ድረስ ተሸርፎበት የላንቺን ድርስ የላንቺን ድርስ መጣሁባችሁ በራቡ ዙሪያ ላሳያቸው ነው የኔነውነታ ፈሪኩም ያለው መጣ ለጌታ የኖርኩት ነው አረ በፈጣሪ ስም አረ አቀራረጽ እናቴን ትሽላላችሁ በጣም ትሽላላችሁ በቃ የሆነ ማለት የሆነ አዲስ ነገር ነው አዲስ ነገር ነው ዛሬ የማየው ነገር አዲስ ነገር ነው እዲ የሆነ ከለር አጠቃቀማቸው ምናምን ቦታው ጣም ይችላል መጀመሪያ እንትን ያለው ልጅ ግን የሚቀርጻቸው ልጅ በጣም ይችላል ኤዲት የሚያደርገው ልጅ ምናምን ለፊሙነታ ውሸት ስለምን ማራቱነታ ጭቆቹ ማሉ ከወኔ ናቸው ዱነጉን ጀማ ተከታይ ናቸው ዱርዬን ብትሆነ ትጨነቃለ ጀቦ ሲመጣ ራንትላለ መግባባ ካልቻል ክርሰየፋለ አለን ተከታይ እንደ ንጉስም ድንቅ ምንታይ እንደ ፋኖስም ይቀኑብናል ህግን ድረስ መቅነ ላይ ጠቅመው ምንም ቢለፋ እኛ አንሰማም ምንም ቢከፋ አለን ጀማ ሁሌ ከላይ ጎልቶ የሚታይ በአገሩ ላይ ይሁን እንደጠጋሉኝ ሁሉ ሜቱ መጣ ሰው ይፈሪ ሁሉም ፈሪክ ያሉት ኋላ ናቸው እነሱ ሜኛ ጠላ ገደላቸው በየተራ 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 ፍሪክ ፍሪክ ሁሉም ናቸው ፍሪክ ተግባሩ ሜኔ ነው ውሸቱም የፍሪክ ላይፋቸው ጠቅላላ በውሸት የተሞላ ተገናኝተን ነበርኛም ሳንሽሽ ወደ ኋላ ደንግጠው ወሮጡ አይተው ጥቁር ሰላት ክራት መቻ ልብንኛ ማናቅ ወደ ኋላ ከመሃል ጠራ ነው ልናስደነብረው እሱም እንቢ አለ እኛም ገብተ እንደዋወቅ ነው እኔ መጣው ወይቢ ላረጋገው እንቢ የሌለው መስሎ ነበረ መቼ ተልፍ እኔ መጣው ወይቢ አሁን የገባችው ወይቢ ናት የመጀመሪያው ደግሞ ዋይ ላንች ይሄ ዋይ ላንች የሚባለው ማለት ነው የሆነ ራፐር ብቻ እስቲ ኮሜንት ላይ አስቀምጡልኝ የውጪ ራፐር ነው ግን ስሙ ጠፋብኝ ማለት ነው ቁጭ እሱ ነው ይመስለው ጸጉር አቆራረጡ ምናምን አዘፋፈኑ ስታይሉ ምናምን ቁጭ በቃ የተቆረው አፉ አው እሱ ነው ፍሪፍሪ ማነው የፎገረው እንዲህ በጣም ተሳሳቱ በጭጭስ ይኮናል ብለው ሰክሰውት ጅላ ጅላ ድገው ያው ከኋላ አስቀሩት አፌ በጭስ ተቆረው ብር ዱነ ከምባሌ ጭሳ ጭሱ በርቶብኝ ፍንዳታ ልባሌ በለው አፌ በጭስ ተቆረ ዱነ ከምባሌ ጭሳ ጭሱ በርቶብኝ ፍንዳታ ልባሌ የስ የስ ያለው
በስመ አብ። እዚህ ጋር የሚገርም ነገር ነው ያስተላለፈው። እስቲ ቀው እሱ ነው ፍሪፍ ማነው የፈገረው እንዴ? በጣም ተሳሳቱ። በጭስጭስ ይኮናል ብለው ሰክሰውት በብዛት ያው ትንሽ ጭሰት ካለ ጭስም ይኮን የሚመስላቸው ብዙ ሰዎች አሉ። ግን እንደሱ አይደለም ጭውው እያላቸው ነው እዚህ ጋር ነው የፈገረው እንዴ? በጣም ተሳሳቱ። በጭስጭስ ይኮናል ብለው ሰክሰውት ጅላ ጅላ አድርገው ያው ከኋላ አስቀሩት። አፌ በጭስ ጠቁሮ ብር ዱነቀም ባለ ጭሳ ጭሱ በርቶብኝ ፍንዳታ ልባለ አንዱ ለሶስት አራት ከተግባር ጋር ማውራት አምስት ስድስት ሰባት በስተዋል ህፃናት ስምንት ዘጠኝ አስር ሁሌ በምስክር ማሳሰር ብቻ ነው የሚያውቁት እነዚህ ሪግን ወዴትም እንሂድ ብለው ተጨንቀዋል። አገባቤን የማይተው ይኸው ተገልመዋል። አስጨነቁ ቸው መሰል ገና ከመምጣቴ ላይፌንም ለኑራት ነው ወረኞቹ ትች ፈሪክ ፈሪክ ሁሉነቱ ፈሪክ ተግባሩ ሜኔ ነው ውሸቱም የፈሪክ ላይፋቸው ጠቅላላ በውሸት የተሞላ ተገነኛ። ወደ ሬቲንጉ ስንሄድ እንግዲህ ፍሪክ ተመችቶኛል በጣም ማለት አንደኛና አንደኛ የተመቼ ማለት ነው። የመጀመሪያ አቀራረጽ ሌላ ታሪክ ውስጥ እየገባ ነው ኢትዮጵያ ውስጥ እና በቃ የሆነ አላ የውጭ ነገር ነው ይመስለው አቀራረጹ ምናምን ቁጭ እኔ በቃ እኔ እንጃ በጣም እሱ ላይ ትልቅ ለውጥ አለ። እሱን አፕሪሼት እናደርጋለን። ሁለተኛ ደግሞ ታለንትር ናቸው። በቃ የሆነ ፍሏቸውም ደስ ይላል፣ ፓወራቸው ደስ ይላል። ለዚህ ቪዲዮ እኔ ከ10 8.9 ሰጥቼዋለሁ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።